أمستي أراتي أمستي إني لراسو أمستي متى نبر بكن أسوي سالو فتسك ألو حبزي إثيوبيا 80% تياك أيو إلو تنس تلن أتجاو بنسيون تنش يجي لجنو تلك إلو سلام نش الله أدمات أتشن وركو إنديتنا دنانا إنديتنا هندا بابلي عمرو بها إني دنانا إنك زبير مزبور عمرو بها البتام زاري أدل قس الله رمز شك متى صوص تبناونو لا ونك لو كاغنيو هل سمات سلام عليكم تيسي بوي ناتي انديت ناتشو زارين اندت سلام مدو دوباي عادي فيديو جلال سلام ناتي اكارب بيالو اكشيل فزي فيديو بفيد بلوغ نبر لك ياساكوت وير دوباي وچوز اندان دنگر سنادر جن فيديو لايك رجم نگر سلوهونا سون لايك በቀጣይ ለለቀስ ቢያሉ ከዚህ ቪዲዮ በኋላ ማለት ነው ዛሬ ግን የተለመደው ሪአክሽናችንን የምንና ይሆናል አይ ጋት ኒው ማይክ ባይ ዘ ዌይ በባለፈው ሳምንት ጥያቄ ጠይቂያችሁ ነበር በዛም ቪዲዮ ላይ ከ113 በላይ ኮሜንቶች ተካይደዋል ማን ነው ሀብታም ሊሆን እግዚአብሔር ይፈቀደለት እንድለኝ ትሪፖሊ ብሏል ወንጌል ለፍጥረት ሙሉ ወንጌል ለፍጥረት ሙሉ ኢንስታግራም ላይ ኮንታክት አድርገኛና ሽልማትን ተወስዳለ አክቹሊ ያሸነፋችሁ ሰዎች አይ ቲንክ 3 4 ሰው ያልሸለምኩት አለ ይሄን ኢትዮጵያ ሲሄድ ማኔጅ ስለማድረገው ላይክ አትከፉ ጥያቄው የአልጄሪያ ዋና ከተማ ማን ናት ስቶክሆልም አልጀርስ ቦርጎ ታ ቡሄንስ መልሱ እሸለሙ ይልኩኝ ወደ ቲክቶክ ስለሰቦቻችን ኤሎ ተነስተልን አትጋቡ ፔንሲዮን አልጋ ፈልገን ነበር እሺ ጊዜያዊ ነው አዳር ነው አረ 15 ደቂቃ አንቆይም ምን ነው ወንድሜ በ15 ደቂቃ ውስጥ ብለህ ነው እንደምትወጣው አስመራ ምጽዋ ሁሉን አገር መጥቼ ማየት ፈልጋለሁ መዝናናት ፈልጋለሁ ግን ጫት መኖር አለበት እህት ያገኝ ሀብዚቶ ጥያቄ ዩ አር አንደርስታንድ ዚ ያቂ ابزي توك حبزي ايتوبيا 80% طياقعيو طياقعيو حبزي چات قلد عيدلم ايو حبزي چات زي ايتوبيا 80% تمسب تساساريو يا ايتوبيا حزب 80% حزب جگناي كمست يبلطه كاهجر يبلطه كمنم يبلطه كفقر يبلطه چات يا فقر ايو 100% ሆነ አባብ እና ሰፊ እንዴት ነው የሚለየው እንዴት ነው ማለት እንዴት ነው መለየት ምን ይችላል ዳይቦ እና ሰፊ እኛ ሹፒት ደንቆሮ 99 በጣም ደስ ይላል ደስ ይላል ጋታሚ ነው ወርኩ እንዴት ነህ ደና ነኝ እንዴት ነህ አንተ አባብሊ አምሮበህ እኔ ደና ነኝ እግዚአብሔር ይመስገን አምሮበሃል በጣም ዛሬ አይደል ምን ነው ቻት ከማን ሄደ? የኔና ያንተ ፍትሩንጎ ነው አለ። አ ትሩንጎ ነው ግን ሚስትሩ ሰነገረኝ። ሚስትሩ የሱዳን ሽቱ ታጥታል። አይደለም የሐበሻ ከማም ነው። አይ የሐበሻ ከማም ነው ምን አይነት ከማም? አዲስ የተገኘ በኢትዮጵያ መሬት ላይ። ወይኔ ምን ነው? አዎ አይ እሱም ያላጁ ሀዳጁ ነው ሰዱ። እንዴ ሰው ካወቀ ከማይ ገዛም ከንግዲህ በኋላ ዚያ። እሱ ከስብሎ ነው የሚወጣ? ና ይውልህ ፍታችን ቆንጆ አረጋን እድሜ ለኢትዮጵያ ነው እድሜ ለዘላለም ተነው ኢትዮጵያ መሪቷ ሙድናት ሁሉ ነገር ይገኛል እግዚአብሔር የተመሰገነ ኢትዮጵያ ለዘላለም ትኖርልን መልእክቱ ጥሩ ነው ጋዝ ግን ፈተሻቸው ፊቱን ለመጣጣ ዳፍንቱ ነው ይገባል እዚያ ቲክቶክ ላይ ተርከት ዘመዴ ገንዘብ ሊሰበስብ ይመጣ አያ ብራን ኢትዮጵያ ብራን ሲቆጭሎ እዚያ ውስጥ ብሪስ ያረጓደኛ እዚያ ስታርባክስ አንድ ላይ ሆና ዘመድ ያልስፋ ሲል አንደኛ ረቸተተጥር ሲሏል ሂደታታ ወራ ጾም ነው እኮ አንተ ደግሞ ጾሙን ትተው ራራራ እንዲህ አይነት ድንቆሮ ወደ እኔ ቤት እንዳይመጣ ጾም ነው እኮ እንዳይመጣ ከፍታ አትግባታ ጥስ እየገማን ጋር እንዳትመጣ መጀመሪያ ጥስን ቦርሽ ወደ አሜሪካ እና ወደ አውሮፓ ሀገር እኮ ተልከው ቦሌ ኢንተርናሽናል ኤርፖርት ሲደርሱ ማታ ላይ የበሉት ዶሮ ስጋ የበሉት ቁርጥና ስጋ ሳይቦርሹት እዚው ደርሰው ስራ ተቀጥረው አንዳንዶ የጥርሳቸው ፈላሳ ሲሆን ምንድነው የሚትሉት ብሬስ ለመደረክ ሲሄዱ ነው ሲያዩት እንዳለ ተከምሯል ከዛ ግራይንደር ወለው የዚህ ሀገር ዴንቲስት ግራይንደር ያ የኢትዮጵያኖችን ጥርስ ለመቦርሽ ግራይንደር ያስፈልጋል ከፈሉ ስለዚህ እኔ አንዱን አበሻ አይቼ ልጆቼ ልጄ እጄ ዘጋ ሲሰራ ይውት እንደዚህ ቀጭን ነገር አለ አይደለም ረላ እንደዚህ አስተኝተ ሲለው ንቅል ያለ የራሱ ጥርስ መስሏቸው እንዴ ዋስኮኑን ተባብለው
ስም ወርሻ አታውቅም እንዴ ምን አምናለሁ ወጥስኩኩ አረ ወርሻለሁ ወርሻለሁ ብሬሽን ነ ይሄ ዋይ ብሬሽን ብሬሽን ደሞ እኮ አያምን ይሄ እኮ እና ከየት መጣ ይሄ እኮ አያምን ባሉ ካንዲ ትበላለህ ካንዲ ምንድነው ካንዲ ምንድነው ሚስቱን ይጠይቅ ከረሚላ ትበላለህ ወይ ስኳር ምናምን የጠይቅ እንግዲህ የተማረች አግብቶ መጥቶ እኮ ሚስቱን ይጠይቅ ካንዲ ምንድነው እንዴት ነው የሚያክል ተብሎ ኢናሜሉ አብሮ አንዳንዴ አብሮ ተለቆ ሄዶ ተከላላ ሎሚ መምጠጥ እኮ አይችልም ይሄን ጉዳቂ እኛ ቤት እዚህ ትልቅ የተማረ ተከታይ ያለው ውስጥ እንዳትመጡ መጣ ይምር እንደይመጣ የ97 ዓመተ ምህረት የሰው አባት እኛ የምፈልገው መሬት እዚህ ካሳንች ጫፍ ድረስ ወደ 600 ካሬ ሜትር አካባቢ ነው በአምስት ብር እንስማማ እዚህ ሀገር ላይ የሚሰራው ነገር እኮ እናቋለን ተዋ ለምን ጋቤት አንልም ብለን ነው እንጂ እናቋለን የሚሰራውን በአምስት ብር እንስማው አለበለዚያ በአምስት ብር ሽጡልን አለበለዚያ አድማ ነው የምናስነሳው ተማሪን አድማ ነው የምናስነሳባቸው በቃ በአምስት ብር ተስማምተናል መንጊጋ ነው በአምስት ብር ተስማምተናል ፋሳ ማሩ ጊት ጉቶ ደግሞ አንቺ ነሽ አጭር ብለሽ ወዲህ ማኛ የምትሰድቢው ባልሽን አምጪው ነይ ፊት እንዲህ ነው የማያል የወንድ ነገር እስኪ ያሳይ ከቤት ወጣ ብለህ ነፋስ ተቀበል ሰው ወገቡ ነው ስምንት ቁጥር ፊት ስምንት ቁጥር ነው ሴታ ሴት በጥራቃ ጉቶ አሮጊት ድንፋታ ሽማግሌ ለማን ስቱፒድ ስትር መጠመጪ ጊዜሽን ከአርባ ዓመት በላይ አለፈሽና ተገናኛችሁ ከዛ ሼባ ጋር ቱልቱላ ወሬ ባይ ዘ ዌይ ናይስ ዌይ ቱ ስታርት ዘ ቪዲዮ ላይክ እንዴት ግራሚ ነገር ነው በእንደዚህ አይነት ነገር ቪዲዮ ያህል ቀንህን ስትጀምር በቃ ጉቶ ነው ቶግብና ጡቶ መሬት ነው የሚነካው ይላል እንጨፈላጭ አርጉት ወፍዳችሁት ሞታ ቀራኒው ማነ ባልነገረ አልነገሩሽም እንዴ ይሆን ይማኛ በተሰቀለው ሴት ልጅ እንዴት ጨገሩ አመላጨታለሁ ብላት መጣ ይሆን ይማኛ ሸከቱና ይሆን ይቂ የቅንድብ ጨገር ምትገሻሩ ግን ቅንድብ ሐዋሪው the hell ሰብየ ሐልማት ለክላስታ ሽሩና you not talk you just talk to me ትንሽ የልጅ ነው ትልቅ ትልቅ አሶት ትልቅ ነው አው አኔ እኔ ካንፈረ ብቻ ነው ትልቅ አባዬ ኦ what did you say ደቅስ ነይ ማዚየ ምሳኺ ከደቅስ ምሳዴ ጋር ደቅስ ካንቺ ጋር ለተኛ አላት ከእናት ጋር ተኛ አለሽ ነይ ምሳኺ አሸኒ ምሳዴ ስራ አዴካ ስለልዝ ለመድካ መሳደካ ደቅስ ኦኬ አንና አኺ ለሚደኪ ለከርቲ ትደቅስ ደቅስ አዴካ ስለልዝ ለሚደኪ والله العظيم ምን አለ ይሉታል በግራውንድ ሞተር ይጆላ ቺክ ጠፍታለሁ አይገርማችሁ ቦታ ጠፍቶ ነበር አቅጣጫል ጠቁም ትቻልሽ የልብሽን አቅጣጫል ነግሪ ትቻልሽ ትልቅ ሰው ስለሆነ ማንጣጣ ወጣ ለምን አልወስድሽ ምን ይላድርሽ ካላስቸከኩ መኪና ባሊዝም ይችላል ነበር አይ ያለ መኪና እንኳን አይሳካልም ነው አይዞን ወገኔ አሁን ደሞ አዳዲስ ሰዎች መጣዋል አለ ቲክቶክ ያመጣው ሰው ታፋብህ በሜንታ ምን አለ ባንበሳ እሺ ማንም በል ሳብሪና ያለችው አለው አድማጫችን ስምህን ማን ልበል ታሪኩ ባላለው ሳብሪና በጣም ነው ወድሽ በጣም አርናቂሽ ነኝ ፊርምላሳሽ በጣም ነው በርደስ ብለ ያው ደሞ በሬዲዮ ስለመጣሽ በጣም ደስ ብሎኛል አመሰግናለሁ እሺ ታሪኩ ራስን እንዴት ታያዋል ሳብሪና በጣም ነው ወድሽ ታሪኩ ሳብሪና እንደምትወዳ ታውቀናል አሁን ወደ ውይይታችን እንመለስ ራስን እንዴት ታያዋል እኔ ብዙ ጊዜ ኪሴ ሞላ ካለ ጄሉ ነው የምጠቀመው ወዴል ሲ ደሞ ኖራ ነው ሳሙና ሄሎ ሰላም ነሽ ደና ቤተሰብ ሰላም ነው አው ተምርተስ አሪፍ ነው አው አሪፍ ነው ምን ያረክሽ ነው ምንም ዋላስ ምንድነው የምታረክ
ምንም ቤተሰብ ሰላም ነው? ايه قنطرة فيت اول قرار اندي مندن نو اندي تياكي اسري متيكيني يا نيجيريا غولبان من يمسال باور فيت بومب فيت غجرا فيت يا نيجيريا غولبان سيتوچ يمتوادواچاون وندوت بفصم بفصم انانين قالات انداتلوات بقام بزو وندوت يميطالواچاون نغغروش ناتش يا مجمرا وند ايدل اندي روم ياسلقس وند ايدل يمتلو انسن ابابا وانم وند ونت ادل يا ايه ايه ونت 100% ወንድ አይደለ አይባልም ምን አስለቀሳን ወንድ ልጅ እኮ ነህ እንዴ ምን አስለነግጣ እንደው ደጥቶ ምን እንደነው ወንድ አይደለ ወንድነቱን ማያቋል ግን ወንድ አለክስ ነው አወቅ ነው ፎርዋርድ ፕሊዝ ፕሊዝ ወንዶቹ መሆን ማለት ዝም ብሎ መደባደብ ነው ኦልሞስት ተመሳሳይ ነው የለም ንገራችሁ 3 4 5 እኔ ለራሱ 5 እመታ ነበር በቀን አሳውሳለሁ እንዴት ይረሳ አይረሳ በነገራችን ላይ ከራም ምስቴር ያለው ላይ ካቢል ሁላችንም እኮ ስለ አው ሁላችንም አረገና እኮ ግን ላይክ በቀና አምስቴ ዳትስ ብሩታል ገብቷላ በጣም ትንሽ በዛ አንቺ ሴት የሰራውት ጌታ እግዚአብሔር ብዙ ኃይል በላሽ ላይ አሜን ብዙ ኃይል አሜን አረ እና ተረጋጊ እንዴ ምን ነው ትሪ ላይ ተነጥፈህ ካል ተበለዋል ለካ ግንባር ቀደም ፓስተር ፈተው ለከከብን ጮፋ ነበር በቃሉ ሪዞ ወደ ተራራ ወጣ እግዚአብሔር የከበደብሽ የከበደብሽ ያስ ያስ ካዲፎርም ካላይዶ መውጣት ይሆንልሻል ይዘሽ ተጫለው ይጮብሻቦ እግዚአብሔር አብራሙ ጣራሽ አሱ ምንም ሆነ እንዴት ጮህ ነበር አስቡት ማን በርኩልሻል ካላይዶ በፍረስ እርዳያ በተን አይሆን በጣምን እንዴ በጣምን አይሆን እኔ በኋላ ነግሬሻለሁ እንዲ ስትጮህ ግን እንጥልሽ መንቀጥቀጥ እንዳይጀምር እግዚአብሔር እንደዚህ አለ ብዙ ሰዎች እጅን ባፋስጭናል እግዚአብሔር ድምጽ ላንቺ ዛሬ ምሽት የመስፋት አመት ተስፋፊ ቼክ እስኪን ቪዲዮ ይውስኪ አበሻ ተጠራጣሪ ነው በእንዲ ገመድ አስረ በዚህ ማለፍ ክልክል ነው ብትለው አልፋለሁ ምን ምን ታደርጉ 100% ሆነን ቀለም ተቀብቷል አልደረቀም አትንኩት ብትል እንዲ ሼክ አርጉ አው አልደረቀ 100% ሆነን ፕራይም ሚኒስተር አብይ አህመድን ያስቀመጥኩት ከፊታችን 3 10 አመታትን እንድትገዛ ከኔ ዘንድ ውሳኔ ወሰኝልሃል ሳቢ ስትከለከል አብይ ገቨርመንት ሲስተም ይፈር መንግስት ነው ለዚህ ነው በቀደም ለታወጥቼ ከዚህ በኋላ እግዚአብሔር ከአብይ መንግስት ጋር ሸላም ፊቴ ብቻ እኮ ስታ እንትስል ስናደድ ብታዩ በቃ እንደውም አሁን ፀጉሬን ቀንሽው ግስላርም መስል አንድ ሰው ከፊት አይቆም ለምን 69 ኢትዮጵያ አይሆን በሱር ላይ ሸናንቶ ቀዛዝ ነው የሚጠፋ አማራ ነኝ አማራነቴ ብቻ ደሙ ከሞቀ አንድ አማራ በቃ ሽኩት መትረገስ ያስፈልግ ልብ ነው ሁሉም አማራ ባህሪው እንደዚህ ነው በአብዛኛው አማራ ባህሪው እንደዚህ ነው እዚህ ጋር ዲሮ ሰርህ ይመላኝ ያለች አንቺና ግብቼ ማለት ነው ወተት መሸጥ ነው መፈልገው በየቤቱ የምሩ ፍረትሽ ራስ ምንድነው ያክለው እንዴ አንቺ እኮ ማለት ነው ተከታታይ ፊልም ያየው በቴሌቪዥን በኩል በታልፊ 3 ሲዝን ፓርቲ ያመልጠኛል ማለት ነው እነም ያክል ማማ ይዘሽ ማለት ነው አንቺ ስደት በሊቢያ በኩል አርግሽ ብትሄጂ ማማሽ ቀድሞ ጣሊያን ይገባል ምን ነው ሳክሽ ዳኬት ነው ስትለኝ ነው ያጥቃል እንዴ ከየት ነው ከየት ነው ማለት ኮሴት ነው ማለት አሁን ያለሁት ነው እስኬት ነው ማለት አልገባኝ አው የት ከየት ሀገር ነው ኖርማል ኖርማል ያለሁት ሳውዲ ነው ሳውዲ አረቢያ ነው አው የቤት አማራ ልጅ ነሽ ላይ ኢትዴፍ ልጅ ነኝ የመን ኢትዴፍ ኢትዴፍ የሚባል ሀገር አለ እንዴ አባት ነው ኢትዴፍ አባትሽ ነው አባትሽ ነው እኔ ሀገር ነው የጠየቁ ትዲኤፍ የሚባል አባት አልጠየቁ ሀገር ነው የጠየቁ የት ሀገር የትግራይ ልጅ ነኝ አራራራ ትዲኤፍ ትዲኤፍ ነው ያልሽው ምን ማለት ነው ትዲኤፍ እኮ አልገባኝም እስካሁን አባትሽ ነው ደስ ይላል ከወንድ ልጅ ዝም ብላችሁ እንዲህ ስታዩት ምኑን ነው የምትወዱት እኔ ውህ የደረት አድናቂ ነኝ ደረቱ በጣም ነው እኔ ከንፈሩ ያው ግን ከንፈር መርጣለሁ ወላሂ ነው እኔ እግሩ የእግሮቹን ጣት በቃ መልሶ ሙሸሌ ቪዲዮ ለሰራ ይገባኛል ብዬ ስላሰብኩ ነው አንድ ቺክ መጣ 3 ምናምን ወላ እ
አሁን ክለብ ካገኙ አልሰማት አልሰማት አንተ እንቢ ልትል አዎ ልጅ ያለው ሰው ሁሉ ስክሪን ሴቨሩ ላይ ልጃቸው ነው ያለው ተዋሱን እስቲ ይመጣ አልሰማትም አልሰማት ባለ መታደል ሲሪየስ ወደርኩሽ ሞትኩልሽ ምን ይሄ ደሞ ብሮክ ብሮክ ቶክ አዲስ ነው ምናምን አልሰማም ቢካዝ አበጠረቀው ለፈን ለፈን አሁን ለፈን ኦኬ ማንሽ ፍሬንድ ትንከሳቀሽ ተባራ ላንተ አስቀያሚ ምን አይነት ሰው ነው አስቀያሚ ይባለው ማለት አስቀያሚ ይባለው መልኩ ነው ነው ጻበው መልኩ ዮና በቃ ማም ዮና ገጽቶ ማይኛ በቃላ አት እንቴ ማምር ነው በቃ የሚያስጠላ አያ አያ ነው ለካ ያ ጋይስ ዛሬ ቪዲዮ ይሄን ይመስል ነበር ይሄ ቪዲዮ ከተመቻችሁ ላይክ እና ሰብስክራይብ ማድረጋችሁን አትርሱ በቀጣይ ቪሎግ እስከማገኛችሁ ይማጫችሁ lambda uski kakeche whatsa osku newsku tarikalata certain my selects gone konjo lejo ro